እንኳን ኢትዮጵያ ሰራዊት የአፍሪካ ሰራዊት ተሰብስቦ ያስቆም አይችል እንዴ ያለ ህዝብ ማስቆም እንደማይቻል ከኤርትራንም ላይተናል በብዙ ጥፍ ይበልጣል የኦሮሚያ ህዝብ ከኤርትራ ህዝብ ቁጥር ኤርትራ ህዝብ እንዴ ያለለት አበቃ በተመሳሳይ መልኩ የኦሮሚያ ህዝብ እንዴ ያለለትም ያበቃል ሌላም ሌላ ድራማ ቢሰራ ለውጥ ያመጣ እንደሰው ፈራለሁ ስለሽ ኮሌጅ ወደሽ አይደለም ሳትወልጂ እንደሰው ልጅሽ ማቆየት ፈልጋለሽ ግን ቅድም እንደነገርኩሽ ደግሞ ሰው ያለ ነፃነቱ ለኔ ግሩዝ ነው ሰው ያለ ነፃነቱ ለኔ ህይወት አለው ህይወት ቢኖረው ግን ሰባዊ የሚባለው ነገር ተገፈዋል ሰው ሰው የሚያሰኘው ነፃነቱ ሰባዊ የሚያሰኘው ነፃነቱ ያንን ስትገፊ ወደ ሌላ ታወርጃለሽ ዝክታ ነገርልሽ ስለዚህ ያንን መቀበል አልፈልግም ያንን ለመቀበል ላለመቀበል ደግሞ ስታገኝ ሞት ይጠብቅሻል ለሰው ይጠብቅሻል መከራ ይጠብቅሻል ሰውን እንደ ሰውለት ደግሞ ትፈሪያለሽ ያንን መከራ መቀበልሽ ትፈልጊያለሽ የሚመጣብሽ መከራ ትፈሪያለሽ በዛ ሂደት ውስጥ እኔ ግብ ግብ ገጥም ያለው ከራሴ ግን መጨረሻ ላይ ፍራስ ማሸነፍ አለበት ይመስል ፍራስ ማሸነፍ አለበት ሞትን ቢሆን በቁሜ ከመሞት በአካል ሙቼ ከነነጻነቴ በመልሻል አይ ባልክ ይሻላል ህዝቡ ላይ እንዲጋባ መፈልገው ነገር ያለ ፍራት ከሞተ በፍራት መቀበር ላይ ነጻነት ይከበር በፍራት መቀበር ላይ ዲሞክራሲ ይመጣል በፍራት መቀበር ላይ ወንድማማችነት ይመጣል ፍራት ላይ ሰዎች ምን አንቺን በዘረሽ ለምን ተረጥርሻለሁ ለምን ዘረሽሻለሁ ታጠቂኛለሽ ብዬ ስለምፈራለሁ ወይንም በእኔ ላይ ያልተገባ ጥቅም ታገኛለሽ ብዬ ስለምስል ይህ ሁሉ መሰረቱ ፍራት ነው። አገዛዙ የሚያጠቃለ ምንድን ነው? ህዝቡ አይመርጠኝ ብሎ ህዝቡ አይፈልገኝ ብሎ ስለሚፈራል። ህዝቡ ለምንድን ነው አገዛዙ የሚፈራው? ያጠቃኛል ብሎ በጉልበት ድምፅ የሚነጥቀኛል ብሎ ስለሚፈራል። እና የችግሮቻችን ሁሉ መሰረት የዋናው ፍራት ነው። ስለዚህ ፍራት መሸነፍ አለበት። እስር ቤት ስገባ ፍራትን ለማሸነፍ ሞትን ለመክፈል ዝግጁ ነበር። ፍራትን ለማሸነፍ ፍራት ችግር እንደሆነ ስለማውቅ ወሳኝ መሰረታዊ ችግር ስለሆነ አሁን ህዝቡ ፍራትን ማሸነፍ የተደሰትኩበት ነገር ማየው ወጣቶች ላይ ማየው በሀገር አቀፍ ደረጃ ያለው ነገር ዛሬ እስር ማስፈራሪያ የሆነ ኢትዮጵያ ውስጥ እስር ቤቱ ለመሙላት የተዘጋጀ ትውልድ ነፃነት እስካልተከበረ ድረስ እስር ቤት ሄጄ መሞት ዝግጁ ነኝ የሚል ከጎኑ ሰው እየሞተ ከጎኑ ሰው እየታሰረ ለሌላ ስለሚዘጋጅ ሰላም ትግል አለማየ ነው መግደል አይደለም ማሰር አይደለም ግን ለነፃነቱ መታሰር ካለበት ሁሉም ሰው ዝግጁ ህንዶች ያደረጉት ያው እነ ዶክተር ኪንግ አሜሪካ ነገር ያደረጉት ያው በማስ መታሰራቸው እነሱ ሲሄዱ ሌላ ሰው ይከተላል አንዱን አፍሰው ሲሄዱ ሌላ ይከተላል ከዛ አገዛዞች ወደ ድርድር ይመጣሉ ያን ሊፈጠር ነበር ፍላጎት አሁን በሰፊው ነው የተፈጠረው እንዲቀርብ ነገሮች ይኖራሉ ንብረት ማውደም ዘረኝነት እና ያሳሰሉት ነገር ማስወገድና ሁላችንም ላይ የተጫነ ቀንበር ስለሆነ አንዱ ልጅን ሌላውን ደግሞ ጥለና ይወድ ስለዚህ ሁላችንም አብረን መታገል እጅ ለእጅ ተያይዘን መጀመሪያ ሰው ሉዓላዊ ፍጡር መሆን አለበት መጀመሪያ የሰውን ክብር የሚጠብቅ ስርዓት ያስፈልጋል ለዛ ደግሞ መንገዱ ዲሞክራሲ ነው ያ ዲሞክራሲ አሁን መወለድ አለበት ያ የዲሞክራሲ ጭንቅ ያ ምጥ እቺ ሀገር ማረፍ አለባት እቺ ሀገር ማገገም አለባት እንደ ህዝብ እንደ ሀገር ተመላላጥ ከዚህ ከመገዳደል አዙሪትና ደወይ መውጣት አለብን ካሳሪና ታሳሪ ከገዳይና ከሞች ካሳዳጅና ተሳዳጅ አዙሪት መውጣት አለባት ይችላል ሁላችንም ስለ ሀገራችን እንሰራበት ጊዜ ነው ሁላችንም ለኢትዮጵያ እናስፈልጋለን ኢትዮጵያም ለሁላችንም ታስፈልገናለች ኢትዮጵያን ብቻ ሳይሆን የዓለም አቀፍ ማህበረሰቡም ለኢትዮጵያ ያስፈልጋታል ኢትዮጵያ ብቻዋን ልትረመዳት ይችላል ኢትዮጵያ ለአፍሪካ ህብረት ታስፈልጋለች ኢትዮጵያ ለእያንዳንዱ ሀገር ታስፈልጋለች እያንዳንዱ ሀገር ለኢትዮጵያ ያስፈልጋታል በዚህ ዘመን ስለዚህ ልክ ኢህአዴግ የራሱ ግዞት የራሱ እንደ አግቶ ሊዘን አይችልም ዘመኑ ተለውጧል እና አሁን ያለው ሁኔታ ነው ኢህአዴግ በብቸኝነት ልክ እንደደርግ ሁሉ አንገታችን ላይ ቆሞ ያስጨነቀ
በማሰር በመግደል የቀረውን ህዝብ በማስፈራራት ነው ለመግዛት እየሞከረ ያለው። ይሄ ያረጀ ያፈጀ ኢሰብአዊ አገዛዝ ነው። ይሄ መለወጥ አለበት። ለኢህአዴግም ለራሱ ማለት ለእኔ ህይወት የህይወትና የነጻነት ትርጉም ተመሳሳይ ነው። ሰው ያለ ነጻነቱ ለእኔ ሰውነቱ ያንስብኛል። ሰው ለማለት እቸገራለሁ። ነጻነት ማለት ሰው መሆን ነው ለእኔ። ህይወት ማለት ሰው መሆን አይምን ነጻ መሆን ማለት ነው ለእኔ። ነጻ እስካልሆንኩ ድረስ ህይወቴን ተገፍፌያለሁ፣ በግፍ ተነጥቄያለሁ። አገሬ ላይ ተሸማቅቄ ፈርቼ ካሁን ያዙኝ፣ ገደሉኝ፣ ሞትኩ እያልኩ እንድኖር አልፈልግም። ያስብና ያንስብኛል፣ ይኮስስብኛል። ነጻ ሁኜ እንደ ማንኛውም ወንድሜ እንደ ማንኛውም እህቴ ከእሷም ሳልበልጥ ከእሱም ሳልበልጥ ከእሱም ሳላንስ ከእሷም ሳላንስ እኩሉኜ በአገሬ ላይ መኖር፣ መስራት፣ መናገር፣ መጻፍ፣ ስሞት ደግሞ በክብር መቀበር እፈልጋለሁ። ይህ አይነት ሀገር እንድኖረን ያስፈልጋል። እኛ እድሜያችን ተገባዷል፣ እየተጋመሰ ነው እንሄዳለን። ግን ለቀሪው ትውልድ ከሀውልቶቻችን ሁሉ የላቀ ሀውልት ዲሞክራሲ ነው። የአክሱም ስልጣኔ ልትይ ትችያለሽ፣ የላሊበላ ልትይ ትችያለሽ፣ የገዳ ዲሞክራሲ ልትይ ትችያለሽ፣ የጎንደር ሌላም ልጠቅሽ ትችያለሽ። ግን ዲሞክራሲን እውን ማድረግ ከቻልን ትልቁ ሀውልት የምናቆመው ከሀውልቶቻችን ከቅርሳችን ከስልጣኔያችን ሁሉ የላቀው ዲሞክራሲ ነው። ሰውን በሰውነቱ መቀበል። እስካሁን እነዚህ ስልጣኔዎች ሁሉ ሲመጡ የሰው ሉዓላዊነት አልተከበረም። አክሱምን ሰራን፣ ሰው በጭቆ ነፍስ ነበር። ትልቁ ሀውልታችን፣ ትልቁ ቅርሳችን፣ ትልቁ ስልጣኔያችን የሚሆነው ዲሞክራሲ ነው። ይሄ ዘመን ይህን ግድ ይላል። መለስ ኢትዮጵያ ውስጥ ለዘላለም ሀውልት ሆኖ የሚኖርበት ምድር ነው ያመጣሁት። ይኸው አለፈው ስንት አመት ቆዩ ከዛ በኋላ ግን በጣም የሁላችን አባት የሁላችን ኩራት ነው። እግዚአብሔር ያንን እድል ሰጣቸው። አሁን መመለስ በማይችልበት ሁኔታ ብዙ በዚህ ጉዳይ ላይ የሆነ ነገር ወቅሳቸው አልፈልግም። ግን ያ ወርቃማ እድል ነበር። አሁን ደግሞ ሌላ እድል አለቻቸው። የሚገርም በአንድ በኩል እድለኞች ናቸው፣ ግን እድላቸውን አያውቁትም። እነሱ የሚፈልጉት ውዳቂው ነገር ነው። ስልጣን ውዳቂ ነገር ነው። የሞተ ባለ ህዝብ ላይ ቀርቶ በየትኛውም ሀገር ላይ ቢሆን ስልጣን ያን ያህል የምትሞችለት ነገር አይደለም። የምትሞችለት ነገር ካለ ግን በህዝብ መወደድ ነው። የህዝብ ልብ ውስጥ መውቆሽ መኖር፣ ያ ትልቅ ክብር ነው። በትውልድ ፊት ስትዳኝ ትክክሉ ለመገኘት ነው እንጂ አንድ ሰሞን መንግስቱ ነበሩ ጃል 50 ዓመት ቆይ አቶ መለስ ነበሩ የሉ። ትልቁ ነገር በህዝብ ልብ ውስጥ ተከብረሽ ተወደሽ ለዘላለም በትውልድ ውስጥ መወስ ማለት ነው። እና ያንን ነገር ለማድረግ እነሱ የጭቆና ሌጋሲ ከሚያስከፍሉ የዲሞክራሲ ሌጋሲ፣ የፍቅር ሌጋሲ፣ የወንድማማችነት፣ የመቻቻል፣ የተስፋ ሞላት ሌጋሲ ሊያስቀጥሉ ይችላሉ። ያንን ለማድረግ አሁን የጀመሩትን መንገድ ከሚገናተሩ ወደኋላ ከሚመለሱ ወደ ነበርንበት አዘቅት ከሚያወርዱንና አላስፈላጊ መላላት ውስጥ ከምንገቡ በራቸው የሚጠሩት ዘመኑ የሚጠቅም ፖለቲካ ይጫወቱ። ለሁሉም ኢትዮጵያ ጥሪ ያደርጉ። በሀገራችን ጉዳይ ላይ እንምከር፣ በሀገራችን ጉዳይ ላይ ትጥቅ ያዘን ካለ ይምጣ። ዞሮ ዞሮ ሁሉም እኔ መሆኑ ሀገሩ የሚወዳልበት ብዬ ነው። ተቃዋሚም ሀገሩ የሚወዳል፣ ኢህአዴግም ሀገሩ የሚወዳል ብዬ ነው ማምነው። ሌሎች ኢትዮጵያን ሁሉ ሀገራችን ወዳል። ሀገራችን ከመጥላት አይደለም ፖለቲካ የሚጀምሩት፣ ሀገራችን ከመውደድ ነው። ስለዚህ አንድ ኮመን ነገር አለ፣ ግን ወዴት እንውሰዳት ነው? እዛ ላይ ቁጭ ብለን መንከር እንችላለን። ይህ ቆፈኑ ይልቀጠን። ለምን መፈራራቱ እንደ ጠላት መተያየቱ ይቅርና ሁላችንም በጎ በጎ ነገር ይዘን እንነሳ፣ በበጎነት እንተያይ። ያለፈውን ቁስል እኔ በግሌ ማሰብ አልፈልግም። ዶክተር ማርቲን ሉተር ኪንግ እንደሚሉት አንድ ዘብር ሳክሪፋይስ ኢዝ ሪደምፕቲቭ ይላሉ። ያልተገባ መስዋዕትነት እንደ ፈውስ እንደ መድህን ይሆናል ይላሉ። እና እስካሁን የተገባው የፈሰሰው ደም ሳይገባን ያነባነው እንባ ሳይገባን ያሳለፍናቸው የመከራ ሌሊቶች ለኢትዮጵያ ለበጎነት ልናውላቸው እንችላለን። ስለዚህ በኢህአዴግም በኩል በጎነቱን ይዞ ይነሳ፣ ወደኋላ አይመለስም። በተቃዋሚዎች በኩል ደግሞ እንግዲህ ኢህአዴግ ያበቃለት ጠልፈን እንጣለው ከሚሉ የሚሉ ካሉ ኢህአዴግ እንደ አንድ ኃይል የኢትዮጵያ ኃይል አብሮ ከኛ ጋር እንዲሰራ በህዝብ ፊት
ተመዝነን እንመርቅበትና ምን እናሳበት መውደድ ካለ ለዛ ክብር እንድንበቅብላችን በጋራ መዘጋጀት ምን ነገር አለብን። መንገዱ ይሄ ነው። እኔ አጠቃላይ ጉባኤ ጠርቶ ኢትዮጵያ ችግሮች ላይ በቀናነት ሁላችን ጉባኤ ጠርቶ ከዚህ በኋላ አንበርካችና ተንበርካች የሚባል ነገር ቦታ የለውም። ቦታ የለውም። ኢትዮጵያን ይዘን እንውደቅ ካልሆነ መሰለ እኛ ከተባበርን ኢትዮጵያ ታሸንፋለች። ሀገር ነው የሚሸንፈው፣ ሀገር ነው የሚያሸንፈው። ህዝብ እንደ ህዝብ ይጎዳል፣ ህዝብ እንደ ህዝብ ይጠቀማል። ስለዚህ እኛ ተባብረን እጅ ለእጅ እስከተያዘ ማንም አይደለም ያሸንፈው፣ ኢትዮጵያ ታሸንፋለች። እኛ ደግሞ ያንን ማድረግ አልቻልንም፣ ጉዳቱ ሁሉ ኢትዮጵያ ያው እኛም በዛ ውስጥ ስጋለን ማለት ነው። ስለዚህ ያንን ቀና ነገር እንዲያው ይፈልጋሉ። እድሉ አይመጣቸው ማለት እንዴት እንደማጓጓቸው አላውቅም። ቅድም እንደነገርኩሽ ከ30 ከ40 ዓመት በኋላ አሁን ያለው የለም ሁላችን የለም። ግን ትልቅ ሀገር ትልቅ መሰረት ትልቅ አውልት አቁመን ብናልፍ እንዴት ትልቅ ነገር ነው። እንደ ትውልድ መባረክ ነው። እንዴት አዲስ ዘመን አዲስ ንጋት ለዘመናት በኢትዮጵያ ታሪክ ውስጥ የማይታወቅ ንጋት ብርሃን አመጥተዋል። ትልቅ ነገር ነው። ለእኔ መወያየት፣ መሰባሰብ፣ አጠቃላይ ሁሉንም የሚያቅፍ ጉባኤ ማድረግ ያ ደግሞ የዲሞክራሲ ጎዳና ነው ያስባል። ከዛ በኋላ ብዙዎቻችን ላናስፈልግ እንችላለን። ዲሞክራሲ ከሆነ ህዝቡ መምጣት ከቻለ መንገዳችን ዘለን ያውቃ ይችላል። ከአዲስ ትውልድ እየመጣ ነው የተሻለ አስተሳሰብ ያላቸው በዓለም ዙሪያ የተበተኑ ኢትዮጵያኖች አሉ።